የቡና ምርትን ጥራት በመጠበቅ ከዘርፉ ገቢ ሀገራዊ ተጠቃሚነትን ለማሳደግ ከምርምር ተቋማትና ከግሉ ዘርፍ ጋር በትብብር እየተሰራ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን ገልጿል። ዲላ ዩኒቨርሲቲ ከኢትዮጵያ ብሔራዊ የቡና ማህበር ጋር በመተባበር የቡና ምርትና ግብይት ዙሪያ የምክክር መድረክ አካሂዷል። የዘገበው የኢትዮጵያ ዜና አገልግሎት ነው። እንደሚከተለው ይቀርባል። ዘመኑ ተለውጧል። ከማኑዋል አሰራር ወጥቷል። ዲጂታላይዜሽን በጣም ገፍቶ እየመጣ ነው። አውቶሜሽን በጣም ገፍቶ እየመጣ ነው። ስለዚህ እሱን ሁሉ ከዚህ ውቀት ካለው ተቋማት ጋር ካልተቀናጀና አብረ ካልሰራ ሊመጣ አይችልም። ስለዚህ ቀደም እንዳልኩት ዩኒቨርሲቲው ባለው አቅም በራሱ ማኔጅም ያደርገውን ያደርጋል። ከሱ ውጭ ሆኖ ደግሞ ሌሎችን አብሮ በመስራት የጎደለውን በማሟላት የዘርፉን ይደግፋል ብዬ ነው ማስበው። ሌሎች ሀገሮች መሬታቸው ከኛ በጣም ያነሰ ነው። በገበያቸው ግን በጣም ደሞ ከዛ ከኛ በላይ 2-3 ጥፍ ያስገኛሉ ማለት ነው። ስለዚህ ወደዛ ለመድረስ የፕሮሞሽን ስራዎች አሉ። ታያሽ ብዙ ስራዎች ናቸው አሉት። ቡና በባህሪው የገበያ ማፈላለግ ስራዎች አሉ። ቤስት የሆነ ቡና ማምረት ስፔሻሊቲ ቡና ላይ ፎከስ ማድረግ ያስፈልጋል። እሱ ላይ ነው እየሰራን ያለ ነው። ስለዚህ ዓለም አቀፍ ውድድሩም በውስጥም በውጭም ያጋጠሙትን ችግሮች እየፈታን ከሄድን እርግጠኛ ነኝ ብዙ ለውጥ ማምጣት ይቻላል። ምርምሮችን አስፍተን መሄድ አለብን። በምርምር የታዩ የተለዩ ጉዳዮች እንዳሉ ሆኖ ደግሞ አዳዲስ የምርምር ዘርፎችን አሁን ያልታዩ ጉዳዮችንም እንደገና ማየት ይጠበቅብናል። አርሶ አደሩን በቅርበት ማገዝ አለብን። ከዛ ባሻገር እንግዲህ የቡና ምርምር ማዕከሉን በዚህ ዓመት ለመጀመር ጥረት እናደርጋለን። በአጠቃላይ ግን ከኛ ዩኒቨርሲቲ አልፎ ሌሎች ዩኒቨርሲቲዎችም የሚተባበሩበትን አገር አቀፍ የሆነው የቡና ችግር ሰፊ ስለሆነ ሌሎች ዩኒቨርሲቲዎችን ማስተባብረን በአንድነት ለቡናው ሴክተር አስተዋጽኦ ለማድረግ በቀጣይ ትስስር መስራት ላይ አተኩረን እንሰራለን። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ55 ብር ከ56 ሳንቲም እየተገዛ በ56 ብር ከ67 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ደግሞ አንድ በርሚል ድፍድፍ ነዳጅ በለንደን ገበያ 85 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ 81 የአሜሪካን ዶላር በመሸጥ ላይ ይገኛል። ተጨማሪውን አብረን እንከታተል። በአስር ዓመት ውስጥ ከፍተኛው መሆኑን ገለጸ። ኩባንያው በጥቅምት ወር 40912 የላዳ መኪና ሞዴሎችን መሸጡንም ይፋ አድርጓል። ይህም ከቀዳሚው ዓመት ተመሳሳይ ወር ጋር ሲነጻጸር 114 በመቶ ብልጫ ያለው ነው ተብሏል። በጥር ወር ያከናወንኩት ሽያጭ ባለፉት 10 ዓመታት በአንድ ወር ካስመዘገቡት ሁሉ የላቀ ነው ብሏል ኩባንያው። በሩሲያ ከትራንስፖርት መኪኖች ሽያጭ የአውቶቫዝ ኩባንያ ሽያጭም
አርባ በመቶ ድርሻን ይዛል። የላዳ ሞዴል መኪኖች ሽያጭ በጥቅምት ወር ከቀዳሚው ዓመት የ98 በመቶ ብልጫ ማሳየቱም ተነግሯል። አውቶቫዝ በምስራቅ አውሮፓ ትልቁ መኪና አምራች ሲሆን ዓመታዊ የምርቱ መጠንም 1 ሚሊዮን መድረሱን የዘገበው አርቲ ነው። ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች በስተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።